ዘፈንና ዘመን ዘፈንና ዘመን ራሳቸው ሻገር ብለው ለሌሎች ዘፋኞች ግጥምና ዜማዎችን ያበረከቱ ድምፃውያንና ስራዎቻቸው ክፍል አንድ ዮሴፍ ጥሩነ እንደጻፈው እኔ ነኝ ተዘራ የማጫውታችሁ ከጊታሬ ጋራ ሙዚቃ የመንፈስ ምግብናት አውቃለሁ ደስ ብሎኝ በስሜት እኔ ጫወታለሁ የሙዚቃን ሙሉ መንፈስ ተረድቶ በችሎታና ስሜት ታዳሚን ማርኮ ለዘመናት በሙዚቃ የደመቀው ተዘራ ኃይለ ሚካኤል ከሚታወቅባቸው ዘፈኖች አንዱ ነው እኔ ነኝ ተዘራ እኔ ነኝ ተዘራ የማስደስታችሁ ከጊታሬ ጋራ ሙዚቃ የመንፈስ ምግብና ታውቃለሁ ደስ ብሎኝ በስሜት እኔ ጫወታለሁ ተረኛ ነኝና ነገላገላ እያለ ሲጫወትም ይታወቃል ተረኛ ነኝና እንዳትሸበሪ ስለይሻለሁ አልማዝ ደናደሪ ነገላገላ ዘራ ኃይለ ሚካኤል በክብር ዘበኛና ማዕከላዊ ኦርኬስትራ የሚታወቀው በድምፃዊነት ብቻ አልነበረም። ከራሱ አልፎ ለበርካታዎቹ አንጋፋ ድምፃውያን የግጥምና ዜማ ድርሰቶችን በማዘጋጀት ይሰጥ ነበር። የሙዚቃ መሳሪያ ተጫዋችነቱ በተለይ ጊታሩም አይረሳም። አዎ ልክ እንደሱ ነው። አቤት እኔ የዜማ ችሎታውን የተመለከቱ ባልደረቦቹ የዜማ ጎተራ ይሉት ነበርም። ከተወዳጅ ግጥምና ዜማ አበርክቶች ውስጥ የሚበልጡትን የተጫወተው ጥላሁን ገሰሰ ነበር። በግጥምና ዜማ አለዚያም በዜማ ብቻ ከተሳተፈባቸው የጥላሁን ዘፈኖች መካከል እንክርዳድ፣ እስራኤል ልስራበት፣ የህይወት ያጥርና ልቦናሽ ቢፈርደኝ ይተከሳሉ። አንቺን ያስወደደኝ ይህናም ዛዝሮ ልቦናሽ ቢፈርደኝ አራዊት ሁሉ ወጥቶ ቢከበኝ የህይወት ያጥርሽ ማንም አይነካኝም። የተዘራ ብዕርና ልሳነ ዜማ ከደረሳቸው ሌሎች ሙዚቀኞች መካከል ብዙነሽ በቀለና መሐሙድ አህመድ ቀዳሚዎቹ ናቸው። በተለይ ለመሐሙድ አህመድ ከሰራቸው ግጥሞች አንዱ የሆነው ችለን ማለፍ ጥሩ ተዘራ ብዙ የህይወት ጉስቁልና በገጠመውና
በተከፋ ወቅት የጻፈው እንደነበር ይነገራል። የተዘራ የመጨረሻ ጊዜያት በድህነትና አለሁ ባይ በማጣት የሚታወሱ ናቸው። በምድር ላይ መከራ ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ። በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ። በምድር ላይ መከራው ችግሩ ቢበዛም ኑሮ ማስመረሩ ሁሉንም ችለን ማለፍ ጥሩ። በድምጻዊነት ብቻ ሳይገደቡ የግጥምና ዜማ ስራን ለራሳቸው በመስራት የሚጫወቱ ሙዚቀኞች ጥቂት አይደሉም። እንደ ተዘራ ያሉት ደግሞ ከራሳቸው አልፈው ለሌሎች ድምጻውያን የግጥምና ዜማ ስራ ያቀብላሉ። የእለቱ የዘፈንና ዘመን ዝግጅት እነዚህን ድምጻውያንና ለሌሎች ያበረከቷቸውን ስራዎች ይቃኛል። ትሮምቦን ትራምፔት ተጠጉ ወደኔ እናስደስት ህዝቡን በሙዚቃ ወኔ። ትሮምቦን ትራምፔት ተጠጉ ወደኔ እናስደስት ህዝቡን በሙዚቃ ወኔ በሙዚቃ ወኔ። ከተዘራ ኃይለ ሚካኤል ዘመን ብዙ ሳንርቅ የምናገኘው ሙሉ ሙዚቀኛ የሆነውን አየለ ማሙን ነው። በድምጻዊነትና ማንዶሊን ተጫዋችነቱ በዋናነት በሙዚቃ አድማጮች የሚታወቀው አየለ ከዘፈናቸው ሙዚቃዎች መካከል ወይ ካሊፕሶና ኤቦላላ ጉራግኛ ጨዋታው ይታወሳሉ። አየለ ማሞ ሌላው የሙያ ስሙ የዘፈን ግጥምና ዜማ ደራሲነት ነው። ከተዘራ ኃይለ ሚካኤልና ከሌሎች ሙዚቀኞች ጋር እየተጣመረ ለብዙ ድምጻውያን ተደናቂ የግጥምና ዜማ ድርሰቶችን አበርክቷል። የጥላሁን ገሰሰ ናፍቆቷ ነው በእውነተኛ የራሱ የአየለ ማሞ ታሪክ ላይ ተመስርቶ የተጻፈ ግጥሙ ነው። ናፍቆቷ ነው ያስቸገረኝ ሌት በልሜ የመጣች እየታየችኝ በጥርሷ ሸኘችኝ። ሁሉም በሀገር ነውና ለውዲቷ ሀገር ከኢትዮጵያውያን ልብ የተጻፉ የአየለ ማሞ ድርሰቶች ናቸው። ትንገበገብላ በነዳዱ ፍቅር በጥርሷ ሸኝታኝ አለብኝ ዳናደ ልብስ ለብሰ አምሮ ብንተውበን የምንታየው አየለ ማሞ ከጥላሁን ገሰሰ ዜማዎች ጋር ስሙ ተደጋግሞ ቢነሳም በዚያው ዘመን ከነበሩት እነ መሐሙድ አህመድና ብዙነሽ በቀለ ጋር በግጥምና ዜማ ተሳትፎ የሰራቸው ሙዚቃዎችም አይዘነጉም። የብዙነሽ በቀለ ከንቱ ሥጋና የመሐሙድ አህመድ መላትስጠኝ የደራሲውን አየለ ማሞን የሐሳብ ስፋት ማሳያዎች ናቸው። ከወዲህኛው ዘመን ስንመጣ ህብስት ጥሩነህ በሰማንያዎቹ የሙዚቃ ዓለምን በአዳጊነት ስትቀላቀል ዋነኛ አበርቺዋ የነበረው አየለ ማሞ በርቺ በሉኝና
የኦሮምኛውን መጋለኪያ ግጥምና ዜማ ሰርቶላታል። ሌሎች ሲታወቱ በደምጣቸው ሰምቼ ተረሳው ተጠቃቸው የሙዚቃ ስሜት ፍላጎቴ በደም ስሬ ይሰልቷል በኔነቴ በዴ በሎኝ አይዞሽ ብሎኝ ጀማሪ ነኝና በርቴ በሎኝ ለከሞች ማሮሚ ኮያ መጋለኪያ ሸገርኮት ባዶ መችላይ አይለማሞ ከሀያ በላይ ለሆኑ ድምፃውያን የግጥምና ዜማ ድርሰቱን ሰጥቷል። አመልማል አባተ፣ ሻምበል በላይነህ፣ ኤፍሬም ታምሩ፣ ወረታ ውበትና ኩኩ ሰብስቤን ከመካከለኛው ዘመን፣ አብነት ግርማን ደግሞ ከአሁኖቹ ማንሳት ይቻላል። ከብዙ የዘፈኖቹ ዝርዝሮች መካከል የኤፍሬም ታምሩ የኔ መልከ መልካምና ሻምበል በላይነህን የወሎ ልጅ ጠቀስ አድርገን እናልፋለን። ካባይ ዳርን ቆይ ሎሚ ከወሎ ልጅ ከዳሚ የለም የሚለኝ ማነው ካለማላም ጎንደር ፖሊስ ሙዚቃና ቲያትር ክፍልን የተቀላቀለው በ1963 ዓመተ ምህረት በአዳጊ ወጣትነቱ ዘመን ነበር። በድምፃዊነት መሳሪያ ተጫዋችነት እንዲሁም ግጥምና ዜማ ደራሲነት ለዘለቀባቸው 10 ዓመታት መሰረቱ ይህ ቤት ነበር። በጎንደር፣ አስመራ፣ አዲስ አበባና እስራኤል እየተዘዋወረ በሰራባቸው ዘመናት 7 አልበሞችን መስራቱን ወዳጆቹ ይናገራሉ። በአድማጭ ጆሮ በወጉ ከመታወቁት ዘፈኖች መካከል ጠይ ማሳ መሳይ፣ ጽጌረዳ አበባይና ባህር ተሻገረ ይጠቀሳሉ። የመጨረሻ ዘመናቱን ባሳለፈበት እስራኤል ሀገር ሆኖ ጭምር ብዙ ስራዎችን ሲያበረክት ቆይቶ የዛሬ 10 ዓመት አካባቢ በሞት ተለይቷል። ሙዚቀኛ አክሊሉ ስዩም። ጠይ ማሳ መሳይ የውዳር የውዳሩ ቤቷ ጎንደር ደምቢያ መስኩ ታናዳር ነው ቤቷ። አክሊሉ ስዩም ከድምፃዊነት ባሻገር ለሌሎች ወጣትና አንጋፋ ሙዚቀኞች የግጥምና ዜማ ድርሰቶችን ሰርቷል። በርከት ያሉ ሥራዎቹን ከተጫወቱ ድምፃውያን መካከል ዋነኛው ኤፍሬም ታምሩ ነው። በተለይ የአክሊሉ ዜማዎች ለኤፍሬም አጫዋወት በብዙ የተመቹና በሕዝብ ዘንድም በእጅጉ የተወደዱ ነበሩ። የ1981 ሰላም ልበለው አይንሽን በአክሊሉ ዜማና በኤፍሬም ጥዑም አዝያሚ ድምፅ አምሮ ተሰርቷል። ሰላም ልበለው አይንሽን ልበለው አይንሽን ሰላም ልበለው አይንሽን ልበለው አይንሽን ሳቅሽኝ ደስሽን ነዛና ፈገግታሽን ናፈቅም ጨዋታሽን። በኤፍሬም የ1985 አልበም ውስጥ የቀረቡት ይቸግር የለም ወይና ቀን ሲጥል ዜማቸው የተሠራው በአክሊሉ ነበር። ወደቡን መሸፈት ይችል ነበር ድሮ እንዲያው ከፈት አለበኝ ዘንድሮ እንዲያው ከፈት አለበኝ በኋላ ላይ የወጣው ደሞ ጀመረኝ የኤፍሬም አልበም ውስጥም የአክሊሉ ስዩም አሻራ አለ። የአልበሙ መጠሪያ የሆነው ደሞ ጀመረኝ፣ ከለላዬ፣ እንዴት ነሽ አገሬና አረነይማ የተሰኙት ድንቅ ዜማዎች ፈጣሪ አክሊሉ ስዩም ነው። ከለላዬ
ለለሽ ገላይ የማማይ አበባይ ናልቻለም ቺን የሰራ ቢሆንም የዜማ አስተዋጽኦ ጎላ ብሎ ይተከሳል። ዜማ በመስጠት ሙዚቃቸውን ከፍ ካደረገላቸው ሙዚቀኞችና ዘፈኖች መካከል ተከታዮቹን ማንሳት ይቻላል። ያህመን ማላባተ መከበር በሀገር የህብስት ጥሩነህ ራስ ጥሉኝ ያረጋኸኝ ወራሽ ምን ተዝልሻል የሽመቤት ዱባለ ያንት ያለህ ባክሊሉ ዜማቸው የተቀመረላቸው ዘፈኖች ናቸው። ወያ ዘባናይ እስቲደተኝክ እስቲበለኝ ወይ ማማር መልበስ መድመቅ መከበር በሀገር አይደለም በሰባዎቹ የኢትዮጵያ ሙዚቃን ተቀላቅሎ ለተከተሉት 10 ዓመታት ደምቆ የቆየ ሌላ ተወዳጅ ድምጻዊና የግጥምና ዜማ ደራሲ ጋር ልንወስዳችሁ ነው። ነዋይ ደበበም ቀላል ቃላቶቹ ተምሳሌታዊ ገለጻው ሙሉ ኢትዮጵያን ድንቅ አድርጎ የመግለጽ ብቃቱ ፍቅርን በብዙ ህብር ማሳየቱ የነዋይ መገለጫና የችሎታ መልኮቹ ናቸው። የመድረክ አያያዝና አጫውቱም ያየውን ሁሉ ይማርካል። ባሊ ታንጓ መካኝነት ከህዝብ የተዋወቀበት እሸት በላሁኝ ማዕበል ያምራል ጥለትሽ አገሬን አልረሳም አሜን አገሬ ሰው አጣሽ እኛው እንታረቅ ከዘፈኖቹ መካከል የማይዘነጉት ናቸው። እሸት በላሁኝ እሸት በላሁኝ ከማተሰከረው ከዚያችን ይደቼ ተቀጠፈ ሎሚ ከበላ ተደቆ ከሸቃልጅ መንደር በሶ ተሸርቆ የኃይለኛው ፍቅሯ ሸብቦ ሸብቦ ከባህር ውስጥ ከውቅያኖስ የዘፈቀኝ ስቦ ያስቀረኝ አስቦ እሷን እሷን ሁለት እጇን ይዛችሁ ጠይቋት ዋናተኛ ጠላቂ ሰው ከወንሻችሁ በሏት። ንዋይ የድርሰት ስራውን ከራሱ ሻገር ብሎ ለሌሎች መስጠትና ድምጻውያንን ማድመቅ የጀመረበት የራስ ቲያትር ብዙ ትዝታዎችን ያስቀመጠበት ቤት ነው። የራስ ቲያትር ባልደረባው ለነበረው ለፀሐይ ዮሐንስ የሰራቸው ሳብሳምና ያዝያዝ የሙዚቃ ሳታሚውን የአሊ አብደላታን ጎንጆሮ ሳቡና ንዋይ የራሱን አልበም እንዲሰራ ግብዣ ያመጡለት የመጀመሪያ ሰሞን ስራዎች ነበሩ። ረቴያንቺ ጂጂ ያስያስ ተበካር ጂጂ ያስያስ ተበካር ግኛ የቀረው በቱ ቢኝ ያኔ ተካ ጎርደድ ፈንደቅ ደመቅ ያሰው ላይ በይለ በፀሐይ ዮሐንስ የተጀመረው የንዋይ የድርሰት ሥራ እዚያው ራስ ቲያትር ለነበሩት አስቴር ከበደና ኤልያስ ተባበል ቀጠለ። የአስቴር ከበደ እንግዲህ ጀመረኛ አልበም 8 ሥራዎች በንዋይ የተሰሩ ሲሆን በተለይ ይህንን የአልበሙ መጠሪያ ዘፈን ጀምሮ የኔ አካል ውድነህ አበባይ ሆይና እንዲህ ነው ልጅ ተወደው ተደምጠዋል። አጃቢው ዋሊያስ ባንድ ነበር። እንዲህ ነው ጉመል እንዲህ ነው እንዲህ ነው ጉመል እንዲህ ነው እንዲህ
ኤልያስ ተባበል የመጀመሪያ አልበሙን በ1976 ዓመተ ምህረት ሲያወጣ ግጥምና ዜማ ያዋጡት ኪሮስ አለማየሁ፣ ተስፋዬ ለማና ኑዋይ ደበበ ነበሩ። በተለይ ኑዋይ የሰራቸው ሸበላይና ደማይ ደማይ ከአልበሙ ተደማጭ ስራዎች ውስጥ የሚጠቀሱ ነበሩ። ከኤልያስ ጋር ታዲያ በኋላም ተገናኝተዋል። ነይ ላስተምርሽ፣ ስላንቺና ፈሪማ ያምርብሽ የተሰኙትን ኤልያስ የተጫወታቸውን የኑዋይ ድርሰቶች መጥቀስ ይቻላል። እዚያው ሰባዎቹ ውስጥ ድርሰታቸው በኑዋይ ደበበ ተሰርተው በገበያው ከፍተኛ ተወዳጅነትና ሽያጭ ካገኙ ሙዚቃዎች መካከል የሐመል ማላባተ፣ የትዳሬ ማገርና የኔ ክብረ በዓል እንዲሁም የትዕግሥት ይልማ ሸጋ ልጅ ጉልባይኔ ሳይነሱ አይታለፉም። ሰማንያዎቹና ዘጠናዎቹ ውስጥ ራሱ ገኖ ከተደመጠባቸው በርካታ ተወዳጅ ሥራዎቹ ጎን ለሌሎች ድምፃውያንም ግጥምና ዜማ እየጻፈ የቀጠለው ኑዋይ ደበበ በፋንትሽ በቀለ፣ ፍቅር ተዋጣልኝና አንተ ልጅ ወድጄ ነው መስፍን አበበ፣ እንውጣ ሽርሽር ሽርሽር መጪሽ እንደሆን ለቦተላንጋኖ ተላውራት፣ በደረጀ ደገፋው አየሁት ምኞቴን አየሁት ምኞቴን ተሳክቶልኝ ማታ አይልጂነት በኩኩ ሰብስቤ፣ የማር ወለላና ሌሎች ግሩም ሥራዎች የግጥምና ዜማ አሻራው ተቀምጧል። ወጣት ድምፃውያን እስከ መካከለኛዎቹ ጋር የሠራው ኑዋይ ደበበ የኔ አራያ ወይም ሮል ሞዴል ከሚለው የኢትዮጵያ ሙዚቃ ንጉሥ ተብሎ ከሚወደሰው ጥላሁን ገሰሰ ጋር የመሥራት ዕድልንም ያገኘ ሙዚቀኛ ነው። ከትልልቆቹ ሙያተኞች ሻምበል አፈወርቅ ዮሐንስ፣ ሰለሞን ተሰማና አየለ ማሞ ግጥምና ዜማዎችን በመውሰድ ክላሲክ ወይም ብሉይ ሊባሉ የሚችሉ ሙዚቃዎችን የተጫወተው ጥላሁን ገሰሰ ለኑዋይ ደበበም የድርሰት ዕድልን ሰጥቶታል። ኑዋይ ደበበ ለጥላሁን ገሰሰ ግጥምና ዜማን መስራት የጀመረው በእንቆቅልሽ አልበም ውስጥ በተካተቱት በመዋደድ ጉዞና ምክንያት ሆንሽብኝ ነበር። በመዋደድ ጉዞ ዳገር በፍቅር ማገዳሽ ጋሸጋር የተሳሳቆ ዳገር እያዮ ከዓመታት በኋላ በሰማንያዎቹ መገባደጃ ላይ የጥላሁን ገሰሰ ወግናለኝ አልበም ሲወጣ የአልበሙ መጠሪያ የተደረገውን ወግናለኝ ዘፈን ከዓለም ፀሐይ ወዳጁ አስተዋጽኦ ጋር ግሩም አድርጎ የጻፈው ኑዋይ ደበበ ነው። በተለይ ይህ ሙዚቃ ጥላሁን በወቅቱ የገጠመውንና ሕይወቱን ፈተና ላይ ጥሎት የነበረውን አደጋ ተከትሎ የኢትዮጵያ ሕዝብ ላሳየው ፍቅርና ክብር ምስጋና የማቅረቢያ ዕድልን የሰጠው በመሆኑ ጥላሁን ወዶ ተጫውቶታል። ወንድም አለኝ እህት አለኝ እኔም ሀገር አለኝ ወገን አለኝ ወንድም አለኝ እህት አለኝ እኔም ሀገር አለኝ። እዚያው የጥላሁን ወገን አለኝ አልበም ላይ የቀረበው ሞልቷል ባገሩም የኑዋይ ደበበ ድርሰት ነው። ሞልቷል ባገሩ ሞልቷላ፣ ሞልቷል በደጁ ሞልቷላ፣ ቆንጆና ደባብ የመስኩ ደምቷል። በድምፃዊነት ብቻ ሳይሆን በግጥምና ዜማ ጭምር ተሰጥኦና ችሎታ ያላቸው ይህንኑ ችሎታቸውን ተጠቅመው ከራሳቸው አልፈው ለሌሎች ድምፃውያን የግጥምና ዜማ ሥራዎችን የሰጡ ሙያተኞችን እና ሥራዎቻቸውን መቃኘት የጀመርንበትን ዝግጅት የመጀመሪያ ክፍል
እዚህ ላይ እንክታም። ሌሎቹን በተለይ ቀረብ ባለ ዘመን ያሉትን በክፍል ሁለት ዝግጅት ሳምንት እንመለስባቸው። የዛሬውን ማሳረጊያችን የሐመል ማላባተ መከበር በሀገር ይሁንልን። ዜማው ዛሬ ስራዎቹን የተመለከትንለት የአክሊሉ ስዩም ሲሆን ግጥሙን የጻፈው ግሩም ኃይሌ ነው። በሮሃ ባንዳ አጃቢነት የተሰራው ይህ ሙዚቃ በሐመል ማላባተ የ1983 አልበም ውስጥ የቀረበ ተወዳጅ ስራ ነው። ዘፈንና ዘመን ዝግጅቱን ቅኝት የጻፈው ዮሴፍ ጥሩነህ ነው።